የኛ አርሶ አደር ከዚህ በፊትም 2-3 ዓመት ተቋርጦ ቆየ እንጂ በራሱ ፍላጎት በድንችና በተለያዩ እንትኖች ሲያለማ ቆይቷል። አሁን ግን መንግስት በሰጠን አቅጣጫ ድንች ዳቦ ባለመሆኑ ዳቦ ያስፈልጋል፣ ስንዴ ይሆናል የሚለውን መመሪያ በመከተል ያው ዛሬ በነጭት ሴቶ እንደወጡ ታውታላችሁ። ይኸው እንዳልወጡ ለማልማት ዝግጁ ነው። ሌላም ቦታ አለን። መንግስት በጎናችን የሆነ ትምህርት እየሰጠን ድጋፍ እያደረገልን ለማልማት የእኛ አርሶ አደር በጣም ዝግጁ ነው። በአንድ ቃላት ነው ይሁላ ሰው ይመጣ ለእኔ ነው ብሎ አምኖበታል ሰው። ለምን በጋ ሳተን ሆነ ተጋባ ታጣን ከሚል በበጋ መጠቀመል የጥፍ ድር ማምረት አለብን የሚለውን ቃላት ተነገረው፣ ትምህርት ተሰጠው። በአመራሮችን በግብርናችን በኩል በደስተኛ ተነሶ ታያላችሁ። ይኸው እንግዲህ ስሜ የኔ ሰው በቀለ እባላለሁ። እያረስን ያለንበት አላማ የግብርና ምርምር የበጋ መስኖ ስንዴ ይለማል ብሎ ስላወያየን፣ በዚያ መሰረት የበጋ ምርት የሚገኝ ተሆነ የከብቶቻችን የወል መሬት ቀንሰን ወደ ጥቅም እናውለው በማለት የግብርና ጽሕፈት ቤታችን እየቀሰቀሰ እያሳረሰ ገና ጅማሮ ላይ እንገኛለን። ምናልባት አገራችን በጦርነት የተጨቆነች መሆኑ ይታወቃል። ታለማ ጦርነትን ማሸነፍ አይቻልም። ስለዚህ ልማትና ጦርነት ጎን ለጎን መሰራት አለበት ብለን እናምናለን። ወታደር ያንተ አምላክ ሞላ አድራሻ ያስቴቦጅ ቀበሌ። ህዝቡ በመስማማት ጦርነትን እያመረትን እንዋጋለን፣ እየተዋጋን እናመርታለን። ሁሉን ነገር ለድሉ፣ ሁሉን ነገር ለትግሉ ብለን በአንደኝነት የኢትዮጵያ የአማራው ህዝብ በኃይል ስለተነሳሳነ በእኛ በአካባቢያችን የውል መሬታችን ይዘን ህዝባችንን በማነቃቃት ምርታችንን አሳድገን እየተዋጋን እናመርታለን፣ ወይንም ሞት እናት ሀገራችን ብለን እኔም ደስ ብሎኝ ኤርትራ ላይ ይዋጋ ነበረው። ዛሬም ተገበሬ ማህበር ተጨምሬ እያረስኩኝ ስላለ በደስታ ቀርብ ያለሁ። ደረጀ ታይ እባላለሁ። የዋድ ቀበሌ ዋና አስተዳዳሪ ነኝ። እንደ ዋድ ቀበሌ መስኖን በማዘመን ስንዴ፣ የበጋ ስንዴ በማምረት ያው ቆርጠን ተነስተን ከወረዳም አስተዳደር ምክር ቤቱ እንዲሁም እንደ ቀበሌ አስተዳዳሪ ተያይዞ በያዝነው ተልእኮ መሰረት በቀበሌ ውስጥ አንድም የሚፈስ ውሃ የለም ብዬ አሁን ይሄን ብቻ ሳይሆን ጎጥ ላይ ያለ ደልጎን አንድ ላይ እየታረሰ ነው፣ ጠለምን እየታረሰ ነው፣ ዳምብራር እየታረሰ ነው፣ የጨረቀ ዋንዝ የሚባል እየተለማ ነው። ወደ 4 ተፋሰሶች ላይ ነው እያለማን ያለ። የበጋ ስንዴ ብዙ ጥቅም ነው ያለው። በተለይ የዋድ ህብረተሰብ በጣም ቅን ህብረተሰብ ነው። ያልነውን ወደኋላም ወደፊትም አይልም። ዝሯል ናቸው የምታዩት ነው። ብዙ በሬ ነው የተጠምዱና በዚህ ሳምንት ውስጥ ይህንን መዝራት ይቻላል። ሌሎችንም እናዘራለን። ስለዚህ የግብርና ሙያተኛዎች 5 ሙያተኛዎች አሉ። ሁሉም ተከፋፍለው ደከመኝ ሰለቸኝ ሳይሉ ህብረተሰቡን እያስተማሩ ህብረተሰቡም ተቀባይነቱ ጥሩ ነው። ስለዚህ በዚህ አመት ሁሉም ቦታዋ ስንዴ በቀበሌያችን ውስጥ አምርተን እናስጠቅማለን የሚል ንቅናቄ ይዘን እየተንቀሳቀስን ነው። በወረዳው ውስጥ ያሉ ቀበሌዎች ሁሎችም እንደ ዋድ ቀበሌ መስኖ ማልማት አለብን ብለው አስተዳዳሪ ሆኖችም አመራር የተመደቦችም ግብርና ሙያተኞችም ህዝብን እንጠቅማለን ብሎ ተነስቶ ህዝባችንን በመስኖ ተጠቃሚ አድርገን ሀገርንም ህዝብንም ማዳን ብንችል ጥሩ ነው የሚል ሀሳብ ነው ያለኝ። መልኬ አታለል እባላለሁ። የዋድ ቀበሌ የሰብል ልማት ባለሙያ ነኝ። ስንዴ በበጋ ልማትን በተመለከተ በተለይ እዚህ ዋድ ላይ ያለው ህብረተሰብ ከመጀመሪያው ስንነሳ የግንዛቤ ፈጠራውን ሰጠናል። ከወያየነው በኋላ ሰው ከድንች እና ሌላ ጥቅል ጎመን፣ ሽንኩርት ብናደርገውም ማቆያ ዘመናዊ ስላልዘመነ ቶሎ ብሎ ስለሚበላሽ ወደ ስንዴ መግባቱ ያዋጣል የሚል የአዋጭነት ስሌትን ስንሰጣቸው ህብረተሰቡ ቀና አመለካከት ነው ያለው። እንደምታዩት በዚህ አይነት እያለማ ይገኛል። በአጠቃላይ እንደ ዋድ ስናየው ወደ 67.5 ሄክታር ነው ያለን በመስኖ ይለማል ብለን የያዝ ነው። ነባሩ 45 ነው፣ 22.5ቱ አዲስ ነው። በድምሩ 67.5 ሄክታር አለን። ይህ የምታዩት በአጠቃላይ 10 ሄክታር የሚሆን እስከ ታች እስከምታዩት የማስፋቱን ስራ እየሰራን ነው። ገበያ ላይም ስናየ ይዞ ወቅቱ የሚፈልገው እንደ ባለሙያም ስናየው ማቆየት የምንችል ስንዴም ብናመርት ከዚህ ከአስሯ ሄክታር እንደ ጥቅል ግን ከ60.75ቱ ተጨማሪ ምርት 1485 ኩንታል እናገኛለን ብለን ነው አቅደን እየሰራን ያለ ማለት ነው። ህብረተሰቡ እንደምታዩት በንቅናቄ ነው፣ ግንዛቤውን ብቻ ነው የሰጠነው። የምናስገድደው ጉድ የለም። ጠቀሜጣውን ተረድቶ በንቅናቄ ከህብረተሰቡ ከራሱ መንጭቶ ይሄ መሬት ከዛሬ 5 ዓመት በፊት ይለማ ነበር በህብረተሰቡ። ከዚያ ግን 5 ዓመት ተቋርጧል። ያም ድንችም ሲዘሩት ምንም ሲሰሩት ምንም አዋጭ አልሆነ። ለምስ እንዳናደርገውም ይህን እንደውም ዘር ብዜት ራሱ እንሰራበታለን የሚል በራሳቸው ተነሳሽነት እንጂ ማንም አስገድዷቸው አይደለም። በራሳቸው ተነሳሽነትና ፍላጎት ባለሙያ አግዙን፣ ከመንግስት ሞተር እንደዚህ ከመጣልን ከዚህ በላይ እናለማለን ብለን ነው ተነሳሽነታቸው። የሰው የእኛ ጥሩ አጋጣሚ የሆነልን
አምና በወጣቶች ጀምረናል። ከዛም ደግሞ ወደ 18 ኩንታል አካባቢ ነው ያገኙ። አንደኛው ትልቁ ጠቀሜታ መስኖን ውሃ በራስ ከተፈጥሮ አደጋ ራሱ ይቆጠባል። ምክንያቱም አሁን ደበረዳ አይነት እንዲህ ስጋት የለብም። ውሃ ሙላት እንደዚህ ጎርፍ ምን የለብም። ውሃን ሲያንሰው ውሃ ትሰጠዋለ። ውሃ ሲበዛበት በሰው ልጅ ቁጥጥር ነው መስኖ የሚለማ ማለት ነው። እና ያንታል ለዚህ ስራ ምቹ ሁኔታ ይፈጠረልን ያምናው እንቅስቃሴያችንና ጥሩ ተሞክሮን ወደዚህ የማስፋቱ ስራ ሰውንም የገበረ ባላ አካሄደንበታል። እንደሚጠቅም ቆላማም ከመሆኑ አንጻር ይህ አካባቢ ስንዴ እንደሚጠቅም ግንዛቤው ያማግዞናል ማለት ነው። ያው ዛሬ እንዳያችሁት በወረዳችን ከ1436 ሄክታር መሬት በላይ በበጋ መስኖ ስንዴ ለመሸፈን እየሰራ ነው የምንገኘው። ማንም ሰው እንደሚያውቀው የደንበጫ ለደንበጫ ወረዳ የበጋ ስንዴ መስኖ ከምርትም በላይ ነው ብለን ነው እየሰራ ነው ያለ ነው። ምክንያቱም ደንበጫ በመኸርም ብቻ በሚያመርታቸው ራሱ መግቦ መኖር የሚችል ማህበረሰብ ነው ያለን። በበጋ መስኖ ስንዴ እንድናመርት ስንገደደው ግን ከገንዘብ ከማግኘትም በላይ ለሀገር ሉዓላዊነት ያለውን ፋይዳ በመገንዘብ ነው አርሶ አደራችን ወደዚህ ተግባር የገባውና በጥቅሉ እንደ ወረዳ ከ64620 በላይ ኩንታል እናገኛለን ብለን እናስባለን። ከ1436 ሄክታር ማለት ነው። በዚህም ምርታማነቱን ወደ 45 ሄክታር እናሳድጋለን ብለን እየሰራ ነው የምናገኘው። እስካሁን ያለን ከቅድመ ዝግጅት ተግባር አንጻር 1210 ሄክታር ለበጋ መስኖ ስንዴ ዝግጁ ሆኗል። ዛሬ እዚህ የምንገኝበት ቀበሌም ከ65 ሄክታር በላይ አዘጋጅቷል። 20 ሄክታሩን ደግሞ እንደምታዩት በእርሻ ስራ እንቅስቃሴ ነው ያለው ማለት ነው። በጥቅል እንደ ወረዳም ከ100 ሄክታር በላይ በእርሻ ተዘጋጅቷል። ስለዚህ የዚህን ዓመት እንደ ጀማሪ ወረዳ የበጋ መስኖ ስንዴ ጀማሪ ወረዳ ነን። ውጤታማ ለማድረግ ከባለሙያዎቻችን ጋር ከአመራሩ ጋር የተግባባንበት ስለሆነ ያያችሁት ወኔ ነው እንደሚታየው። በዛሬ በ3-4 ቀበሌዎች ላይ እንዲሁ የእርሻ ስራ እንቅስቃሴ እየተሰራ ነው። ስለዚህ ከባለፈው ዓመት ትምህርት ወስደን ለበጋ ስንዴ ትርጉም ሰጠን። የተከፈተብን ሁለት አይነት ጦርነት ነው። የአፈሙዝ ጦርነት አለብን፣ የስንዴ ጦርነት አለብን። የስንዴ ጦርነቱን ለመዋጋት አርሶ አደራችንና ባለሙያዎችን ይዘን እንደ ተቋም ሌላ ስራ ሌላ ከግንባር ስራዎች ነጻ ሆነን የግብርና ስራ የልማት ስራውን እያስተባበር ስለሆነ ውጤታማ እንሆናለን ብለን እናስባለን። አዋጭነትን በተመለከተ የመጀመሪያው መወሰድ ያለበት የስንዴን ስናመርት ቅድም እንዳልኩት ከምርትም ከገንዘብም በላይ ብለን ነው ማሰብ ያለብን። በስንዴ ምክንያት ለምን ሌላ ሰብል አላመረትንም፣ ስንዴ ለምን አመረትን የሚለውን ትርጉም መረዳት ይጠይቃል። ስለዚህ የእኛ ባለሙያ የእኛ አርሶ አደር እንዲረዳው የምንፈልገው በአሁኑ ሰዓት ስንዴን የተመረጠበት ምክንያት አገራዊ ያለውን ተጽዕኖ ጫና ሊቀርፍ የሚችል ነው። ስንዴ በራሱ በዋጋ የምንወሰደው ከተባለ ከነዳጅ በላይ ተፈላጊ የሚሆን ነው። ዛሬ በድጎማ ከውጭ ያስገባን እርዳታ ብናስገባቸው ስንዴዎች ቢቀሩ በአማራ ክልል እንኳን ብቻ ብንወስድ 4.4 ሚሊዮን ኩንታል የሚፈልግ ኢንዱስትሪዎች አሉ። በዛ ላይ ፍጆታ አለበት፣ በዛ ላይ ኤክስፖርት ታቅዷል። እነዚህን ነገሮች ታሳቢ ያደረገ የስንዴ ነጻ እንቅስቃሴ ቢፈጠር ከምንላቸው አትክልቶች በላይ ስንዴ ይሆናል። ስለዚህ በአዋጭነት የምንወስደው ከተባለ ድጎማ ከቀረ ወደ ውጭ ከተላከ ኢንዱስትሪዎችን ከመገብ ለፍጆታ የምንጠቀማቸው ነገሮችን ሁሉ ስንዴ የሚሸፍን ከሆነ ስንዴ ከሁሉም ከምንላቸው አዋጭ ናቸው ከሚባሉ አትክልቶችን በላይ ዋጋ ያወጣል። ስለዚህ እነዚህን ባለመገንዘብ የሚነሱ አመለካከቶች አሉ። አሁን ግን እየተቀረፉ ነው። አንዳንድ አርሶ አደሮች በሚሉት ወደ ቤት አስገብተ ነው ሊገማ የሚችል ሊበሰብስ የሚችል ሽንኩርት ወይም ጎመን ከምናመርት በፈለገው ጊዜ ገበያ አይተን የምንሸጠውን ምርት ማምረት አለብን የሚል ኮሚትመንት ላይ የደረስ ነው። በእርግጥ ፈተና አለው። በተለይ እንደ ጀማሪ ወረዳ ቻሌንጅ አለ። ከአመለካከቱ ከባለሙያው ጀምሮ የሚነሱ ነገሮች አሉ። አዋጭነት ጋር የተያዙ አዋጭነትን ስንለካ ግን በሁለት ነገር መለካት አለበት። አንደኛ በገቢ በገንዘብ ደረጃ፣ ሁለተኛ አገራዊ ተጽዕኖ ያለው ነው። ከዚህ አንጻር ስንመዝነው ስንዴ በምንም ታምር አዋጭ ነው። እንደ ደንበጫ ደግሞ ምርታማም ስለሆነ በሄክታር የምናገኘው ለ45 ሄክታር ማሳደግ ከተቻለ ይህንን በገበያ ቅድም ባልኳቸው ፍጆታዎች አካተን መሸጥ ከተቻለ በዋጋም ቢሆን ተወዳዳሪ አይሆንም ማለት ነው። ስለዚህ ይህን አመለካከት አሁን እየተሻገር ነው ብለን እናስባለን። ለምን ከተባለ ማሳያዎቻችን 1210 ሄክታር በልየታ ደረጃ በእርሻ ደረጃ ከ100 ሄክታር በላይ ታርሷል። ስለዚህ የተሰጠን እቅድ ከዚህ በላይ ማሳካት የምንችልበት ቅድመ ዝግጅት ላይ ያለ ነው።